ያለሽው አስሞ ነው የቀረሽ ከአይኑ ማረፊያ ከልጆቹም ለየሽ ላችው ገሸለችው የኪዮስኳ እመቤት ትዳሩን በጥብጠሽ አስወጣሽው ከቤት ሚስትና ልጆች የሚቀምሱት አጥተው ቤት ክንሳ አታሸንፋይ ቅምጥ ያስቀመጥከው ሽሮና በርበሬ ጤፍ እንደ መሸመት ቀለብ ሊሰፍሬናይ ለኪዮስኳ እመቤት የትዳር ጠንቆነሽ አታ ላይ ወስራታ እበነ ቅርሶ ፍቅርሽ ስንቱ ሰው ተመጣ ግማሹ የሞተ ግማሹም ሲዘረፍ ኧረ የስንቱ ደም ነው የፈሰሰ እንደ ጎርፍ ስሙ ባለትዳር የልጆች አባት ሲያንዛርጥ የሚያድረዋይ በየዳንስ ቤት ስትግፍ እያደርግ የዱቤ መሸታ መስሪያ ቤት ድረሳይ መጣልክ ስሞታ ማነት ነት መቅበጥበት እተያይ ጥቅምሽም ውበትሽ ካንቺ ጋር አብሮሽ አይኖርም ፊትሽ ተጭማዶ ጥርስሽ ሚወልቃል ካሁኑ በራግቢ ኋላ ይቆጭሻል ሚስትና ልጆቹን ባዶ ቤት ሰኝቶ ቅምጣ አስቀምጧላይ ግሮሰሪ ከፍቶ ደሞዙን ያመጣል እያሉ በተስፋ ልጆች ህል ያልቁነ ዋይ ራባቸው ከፋ ከብት እንኳን ሳር በልቶ በረቱን ያስባል የሰው ልጅ እንዳውሬ ሲዞር ለምን ያድራል?